ኢትዮጵያ ለረጅም ጊዜ የቆዩ መዋቅራዊ ችግሮችን ለመፍታትና ዘላቂ እድገትን ለማስፈን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷን በቅርቡ አስታውቃለች። ማሻሻያው የአገር በቀል ኢኮኖሚ የሁለተኛ መካከለኛ ዘመን መርሃ ግብር ምሰሶ የሆኑትን አራት መሰረታዊ ጉዳዮች ማለትም በሀገሪቱ የተረጋጋ ማክሮ ኢኮኖሚ ሁኔታን መፍጠር፣ የንግድ ስራዎችን የሚያሳልጡ የሚያቃልሉና ውጤታማነትን የሚያሻሽሉ የንግድና ኢንቨስትመንት አካባቢዎችን ማሻሻል፣ የሴክተር ሪፎርም በመባል የሚታወቀውን የዘርፎች ምርታማነትና ተወዳዳሪነትን የማሳደግ ብሎም የመንግስት የማስፈጸም አቅም ማጎልበትን ማዕከል ያደረገ ነው። ማሻሻያዎቹ የማክሮ ኢኮኖሚ መዛባትን እና የንግድ ድሎችን በማስፋት የግል ሴክተሩ በኢኮኖሚ ውስጥ ያለውን ጉልህ ሚና የሚያሳድግ ነው። የፋይናንሻል እና መዋቅራዊ ማሻሻያ እርምጃዎቹ ይበልጥ አሳታፊና አቃፊ እንዲሆኑ በማድረግ ጠንካራና ዘላቂ ወደ ሆነው የኢኮኖሚ ግንባታ ለመሸጋገር ሀገራችን በኢኮኖሚ መስክ የምታደርጋቸው የማሻሻያ ጥረቶች አንዱ አካል ነው። በማሻሻያውም አምራች ኢንዱስትሪ ላይ በትኩረት የሚሰሩ ወደ ውጭ የሚላኩ የግብርና ምርቶች በማምረት ላይ የተሰማሩ አርሶ አደሮችና በእንስሳት ሀብት ስራ ላይ የተሰማሩ አርብቶ አደሮች የጥረታቸውን ዋጋ የሚያገኙበት ነው ተብሎ ይጠበቃል። ገና ከጅምሩ ጠንካራና ዘመናዊ መሰረተ ልማት እየተዘረጉለት ያለው የቱሪዝም ኢንዱስትሪም ለኢኮኖሚ ከፍተኛ ድርሻ እንዲያበረክት መደላድል ይፈጥራል ተብሎ ይታመንበታል። በጥቅሉ ይህ ማሻሻያ ቀጣይነት ያለውና ሁሉን አቀፍ እድገትን ለማበረታታት የታለመውን የፋይናንሻል መረጋጋትን፣ ግልጽነትን ለማሳደግ የልማት ፕሮጀክት ውጤታማነትንና የመንግስት ገቢን ለማሻሻል ያለመ ነው። ማሻሻያው ከታወጀበት እና መተግበር ከተጀመረበት ወይም ከጀመረበት ጊዜ ጀምሮ ክቡር ጠቅላይ ሚኒስትራችንን ጨምሮ በርካታ የመንግስት የስራ ኃላፊዎች፣ በመስኩ እውቀት ልምድና ሙያ ያላቸው የምጣኔ ሳይንስ ምሁራኖች፣ የሚዲያ ሙያተኞችና ሌሎች የሚመለከታቸው አካላትና ሀገር ወዳድ ዜጎች በጉዳዩ ላይ ግልጽነት የሚፈጥሩ ብዥታን የሚያጠሩ ማብራሪያዎችን በሁሉም አማራጮች ሰጥቷል። በመሆኑም የማክሮ ኢኮኖሚ ማሻሻያው በታቀደለትና በተቀመጠለት አቅጣጫ መሰረት በውጤታማነት በአሁኑ ወቅት እየተተገበረ ነው የሚገኘው። ይህ በጎ ጎኑ እንደተጠበቀ ሆኖ ተገቢ ያልሆኑ አዝማሚያዎች መታየታቸውም አልቀርም። አንደኛው ምንም እንኳን አብዛኛው የንግዱ ማህበረሰብ የማሻሻያውን አስፈላጊነት በመረዳት እጅግ በሚያስመሰግንና በሚያኮራ ሀገራዊ ስሜት አኳኋን የተለመደውን የንግድ እንቅስቃሴ ያለምንም ማስተጓጎል እያከናወነ የሚገኝ ቢሆንም ህገወጥነትንና የራስን ስግብግብ ፍላጎት በሌሎች ላይ በመጫን መበልጸግን ዓላማ ያደረጉ ጥቂት የንግዱ ማህበረሰብ አባላት ተገቢ ያልሆነ የዋጋ ጭማሪ ለማድረግ እንዲሁም ምርትን ለመደበቅ ተንቀሳቅሷል። ይህ ድርጊት በምንም አይነት ምክንያታዊ መሰረት የሌለው ከስግብግብነትና ሳይሰሩ የመበልጸግ ፍላጎት የሚመነጭ በመሆኑ ፈጽሞ ተቀባይነት የለውም። ስለሆነም መንግስት የጀመረውን ቁጥጥር በማጠናከር የህግ ተጠያቂነትን ለማረጋገጥ በቀጣይነት የሚሰራ ይሆናል። አሁን ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያው ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ የለም። ለዚህ ሶስት መሰረታዊ ምክንያቶች አሉ። አንደኛው በአሁኑ ወቅት በገበያ ላይ ያለ ከውጭ የገባው ሸቀጥ ከማዳበሪያ፣ ከነዳጅ እና ብድር በቀር በፍራንኮ ቫሉታ የገቡትን ጨምሮ አብዛኞቹ በጥቁር ገበያ የምንዛሪ ተመን ተገዝቶ የገቡና ከዚህ ቀደም የዋጋ ማስተካከያ የተደረገባቸው ናቸው። በማክሮ ኢኮኖሚ ማሻሻያ መሰረት ገበያው በወሰነው የዶላር ምንዛሪ ተመን ሸቀጦቹን ገዝቶ ወደ አገር ቤት ለማስገባት ቢያንስ ወራትን ይፈጃል። በመሆኑም በገበያው በሰጠው ዋጋ ዶላርን ገዝቶ ኤልሲ ከፍቶ አንድን ሸቀጥ ከሌላ ሀገር አጓጉዞ ሀገር ቤት ለማስገባትና አከፋፍሎ ለመሸጥ ቢያንስ ከሶስት ወር ያላነሰ ጊዜ ያስፈልጋል። በዚህም ምክንያት አሁን እየተደረገ ያለው የዋጋ ጭማሪ ምንም አይነት ምክንያታዊ መሰረት የለውም። ስለሆነም ይህ ተቀባይነት አይኖረውም። ሁለተኛው መንግስት የወሰደው የማሻሻያ እርምጃ ሁለት የተራራቁ ገበያዎችን የማቀራረብ ወይም ዩኒፋይ የማድረግ ወይንም ደግሞ ኢመደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት እንዲቀየር አደረገ እንጂ አዲስ ነገር አልፈጠረም። በቀላል አነጋገር ህገወጥ የነበረውን
አካሄድ ወደ ህጋዊ የኢኮኖሚ እንቅስቃሴ ብቻ ነው የቀየረው። ስለሆነም በተለያዩ ችግሮች ወደ ህገወጥነት የገቡ ኃይሎች በህጋዊ መንገድ የሚፈልጉትን ነገር እንዲያገኙ ሁኔታው እየተመቻቸላቸው ያለ ወደ ሌላ ህገወጥ ተግባር እንዲገቡ የሚያስገድድ ምንም አይነት መሰረታዊ ምክንያት የለም። ሶስተኛው ምክንያት የተደረገው ማሻሻያ የንግዱ ማህበረሰብ ራሱ ሲጠይቀው የኖረው ጥያቄ ነው። በመሆኑም ራሱ ለጠየቀው ጥያቄ ተገቢ ምላሽ ሲሰጥ ህገወጥነትን ማበረታታትና በተለመደው መንገድ መንቀሳቀስ ተቀባይነት እንደሌለው በመገንዘብ በዚህ ድርጊት የተሰማሩ አካላት ወደ ህጋዊና መደበኛ ኢኮኖሚ ስርዓት መግባት ይጠበቅባቸዋል። ስለሆነም መንግስት የጀመረውን ህግ የማስከበር እርምጃ አጠናክሮ የሚቀጥል ይሆናል። በተጨማሪም የምርት እንቅስቃሴን የሚገድቡ የሚያዘገዩ ጉዳዮችን እየተከታተለ ይፈታል። ሁሉም ክልሎችና የከተማ አስተዳደሮች በዚህ ረገድ የጀመሩትን ጥረት በማጠናከር ሸቀጥና ምርት ወደ ሁሉም አካባቢዎች በተሳለጠ መልኩ እንዲጓጓዝና እንዲሰራጭ ማድረግ ይጠበቅባቸዋል። ህብረተሰቡም ህገወጦችን ከመጠቆም ጀምሮ በዚህ እኩይ ድርጊት የሚሳተፉትን በመገሰጽ ከድርጊታቸው እንዲቆጠቡ ማድረግ አለበት። ሁለተኛው ተገቢ ያልሆነ ዝንባሌ የተዛቡ ይሁነኝ ተብሎ የተቀናበሩ የተሳሳቱ መረጃዎችን የማሰራጨት አዝማሚያ ነው። እነዚህ ከሶስት ጉዳዮች ወይም ከሶስት ነገሮች ይመነጫሉ። አንደኛው ጉዳዩን ካለመገንዘብና በቂ ማረጋጃ ካለማግኘት ብሎም ከመስጋት፣ ሁለተኛው ደግሞ ከፖለቲካ አቋም በመነሳት የማክሮ ኢኮኖሚ ማሻሻያ እንዳይሳካ እንቅፋት ለመሆን ከመፈለግ፣ ሶስተኛው ደግሞ የተለመደውን ህገወጥነትና ህጋዊነት የማቀላቀል ፍላጎትና ይህ እንዲቀጥል በማድረግ አግባብ በሌለው መንገድ ብልጽግናን ለማረጋገጥ የመፈለግ ነው። ስለሆነም በአንድ በኩል ብቁ መረጃዎችን ለህብረተሰብ በመስጠት ግልጽነትን እየፈጠሩና ብዥታዎችን በማጥራት እንዲሁም መሰረታዊ ሸቀጦች ያለምንም ከልካይ ወደ ሁሉም አካባቢዎች በተሳለጠ መልኩ እንዲደርስ በማድረግና ህገወጦችን ወደ ህጋዊ ስርዓት እንዲገቡ በማድረግ፣ በሌላ በኩል ደግሞ በህብረተሰቡ ተሳትፎ ህገወጥነትና ብልሹ አሰራርን መከላከልን ይጠይቃል። ስለሆነም ሁሉም አካላት ህብረተሰቡም ይሁን በየደረጃ ያለው የመንግስት አካል የተጣለባቸውን ኃላፊነት በዚህ ረገድ መወጣት ይጠበቅባቸዋል። ከዚህ ጋር ተያይዞ የሚቀርበው ሌላ ጉዳይ መንግስት የማክሮ ኢኮኖሚ ማሻሻያ ለማድረግ የሚያስችለውን ዝግጅት እንዳላደረገ፣ ባለድርሻ አካላትን እንዳላማከረ እና ወቅቱን ባልጠበቀ አኳኋን እንዳከናወነ ተደርጎ የሚነገረው ጉዳይ ነው። ከዚህ አንጻር የሚቀርቡ መረጃዎች ትክክለኝነት የጎደላቸው ብቻ ሳይሆን የመንግስት ጥረቶችና መርሃ ግብሮችን ጠንቅቆ ያለመገንዘብ ወይም ሆን ብሎ መረጃዎችን ለማዛባት ያለሙ መሆናቸውን መገንዘብ ያስፈልጋል። እውነታው ግን የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ከአምስት ዓመት በፊት ለመተግበር የታሰበ ቢሆንም በዓለም አቀፍ ደረጃ እንደ ኮሮና ባሉ ችግሮች እንዲሁም በውስጣችን በተፈጠሩ ግጭቶች የተነሳ ሳይተገበር የቆየ ነው። መንግስት እነዚህን ፕሮግራሞች የአገር በቀል የኢኮኖሚ ማሻሻያ ፕሮግራሙን በተለይም የመጀመሪያውን የመካከለኛ ዘመን መርሃ ግብር ለመጀመር ይፋ አድርጓቸዋል። ስለሆነም ዛሬ እንደ አዲስ ያቀረባቸው ጉዳዮች አይደሉም። የማሻሻያ ተግበራው ዓለም አቀፋዊና አጉራዊ ሁኔታ ባለመፍቀዱ ምክንያት የዘገየ ነው። በእርግጥ እነዚህ ጉዳዮች መንግስት የማክሮ ኢኮኖሚ ስብራቱን ለመጠገን የጀመራቸውን ስራዎች ይበልጥ ለማጠናከር ጠቅሞታል። ከዛሬ 5 ዓመት እስከ 30 ዓመት ባሉት ጊዜያት ተመሳሳይ እርምጃ በመውሰድ ተግባራዊ ያደረጉ ሀገሮች ልምዶች ለመቅሰም እና ከሀገራችን ነባራዊ ሁኔታ ጋር ለማጣጣም በዓለም አቀፍ ደረጃ ታዋቂ በሆኑ ተቋማት የሚገኙ ምሁራኖችን ለማማከር ማሻሻያውን ተግባራዊ ለማድረግ የሚያስችሉ አሰራሮችና ፖሊሲዎችን በብቃት ለማዘጋጀት ከልማት አጋሮች ጋር በቂ ጊዜ ወስዶ ለመመካከርና ለመደራደር እንዲሁም ማሻሻያዎቹ የኢትዮጵያን ዘላቂ ብሔራዊ ጥቅም የጠበቁ ሆኖ እንዲተገበሩ ለማድረግ የሚያስችል በቂና አስተማማኝ ዝግጅትን ለማድረግ መንግስት ተጠቅሞበታል። በመሆኑም መንግስት ለማሻሻያ የሚረዱ አዋጆች፣ ደንቦችና ፖሊሲዎችን በየሚመለከታቸው አካላት ጸድቆ ወደ ትግበራ እንዲገቡ አድርጓል። የብሔራዊ ባንክ በቅርቡ ተግባራዊ ያደረገው የገንዘብ ፖሊሲም የዚህ ማሻሻያ አካል ነው።
የምግብ ሉዓላዊነት ለማረጋገጥ በአገር አቀፍ ደረጃ እንደ ስንዴ፣ ሩዝና ሌሎች የሰብል ምርቶች ማዕከል በማድረግ የተጀመረው ንቅናቄ የሌማት ትሩፋት፣ የአረንጓዴ አሻራ፣ ተኪ ምርቶችን በአገር ውስጥ ለማምረት የሚያስችል እንደ ኢትዮጵያ ታምርት ንቅናቄዎች የማሻሻያዎቹ ዝግጅት አካል ናቸው። ሁለተኛው በማሻሻያ ፕሮግራሙ የሚቀርበው ትችት ማሻሻያው አብዛኛውን የህብረተሰብ ክፍል የሚጎዳና ጥቂቶችን ተጠቃሚ የሚያደርግ ነው፣ መንግስት ይህን ሁኔታ ለመሻገር የሚያስችል አቅምና ቅድመ ዝግጅት የለውም ከሚሉ ጉዳዮች ጋር የሚያያዙ ናቸው። መንግስት የማሻሻያ ፖሊሲውን ገና ይፋ ሲያደርግ ይህ ማሻሻያ ጊዜያዊ ጫና የሚያሳርፍባቸው የህብረተሰብ ክፍሎች እንደሚኖሩና እነዚህን ዜጎች ለመጠበቅ የተመረጡና የታቀዱ ድጎማዎችን እንደሚያደርግ ይፋ አድርጓል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድም ከባለ ድርሻ አካላት ጋር በነበራቸው የውይይት መድረክ ይህንኑ ድጋሜ አረጋግጧል። መንግስት ለዚህ በቂ ዝግጅት እንዳለው ማስቀምጧል። ስለሆነም የሚቀርበው ትችት መሰረተ ቢስ ነው። ለአብነት እንኳን በዚህ የሐምሌ ወር ብቻ መንግስት ለነዳጅ ከ15 ቢሊዮን ያላነሰ ገንዘብ ድጎማ አድርጓል። ይህም የመንግስት ቀድሞ ዝግጁ መሆንን የሚያመለክት ነው። በዚህም የኢኮኖሚ ማሻሻያ ሪፎርም አብዛኛው የህብረተሰብ ክፍል ተጠቃሚ እንደሆነም መታወቅ አለበት። ወጪ ምርቶች በማምረት ላይ የተሰማሩ ሚሊዮን አርሶ አደሮች እንዲሁም በእንስሳት እርባታ ላይ የተሰማሩ አርብቶ አደሮች የልፋታቸውን ዋጋ የሚያገኙት በዚህ ሪፎርም ነው። ተኪ ምርቶችን በማምረት ላይ የተሰማሩ የአገር ውስጥ አምራች ኢንዱስትሪዎች ይበልጥ በፕሮግራሙ ተጠቃሚ ናቸው። በጥሬ ዕቃ አቅርቦት ከአቅማቸው በታች የሚያመርቱ ኢንዱስትሪዎች ይህ ማሻሻያ የበለጠ እንዲነቃቁ ያደርጋቸዋል። ከዚህ ጋር ተያይዞ ሰፋፊ የስራ እድሎች ይፈጠራሉ ማለት ነው። መንግስት ከልማት አጋሮች በሚያገኘው የገንዘብ ድጋፍና ብድር እንዲሁም የብድር እፎይታ ስረዛ አንገብጋቢ የሆኑ የህብረተሰብ ችግሮችን ለመቅረፍ የሚያስችል ሀብት ጭምር የሚያገኝበት ነው። የንግድ እንቅስቃሴያቸው በውጭ ምንዛሪ ማነቆ ሆኖ ተቀዛቅዞባቸው የቆዩ አምራቾችና ላኪዎች አቅማቸው በዚህ ሪፎርም ይበልጥ ይጠናከራል። የመንግስት ገቢ እየተጠናከረ ሲሄድ በርካታ የልማት ስራዎች ይከናወናሉ። በዚህ የስራ እድል ይፈጠራል። ስለሆነም አብዛኛው የህብረተሰብ ክፍል ተጠቃሚ ነው። ከዚህም በላይ የኢትዮጵያ ኢኮኖሚ ከኢ መደበኛ ወደ መደበኛ ኢኮኖሚ ስርዓት ስለሚሸጋገር ቀጣይነትና ዘላቂነት ላለው የአገር ውስጥ ምርት እድገት ከፍተኛ አስተዋጽኦ ያደርጋል። የመንግስት የገቢ መሰብሰብ አቅም ስለሚጠናከር የዋጋ ንረት በከፍተኛ ደረጃ ይሻሻላል። ስለሆነም የኢኮኖሚ ማሻሻያ ሪፎርሙ ሁሉን አቀፍ አካታችና ዘላቂ እድገትን የሚያረጋግጥ ይሆናል። ለስኬታማነቱ ደግሞ የሁሉም አካላት ርብርብ፣ ቅንጅትና ትብብር ያስፈልጋል። አንዳንዶቹ የማክሮ ኢኮኖሚ ማሻሻያው ሙስናና ብልሹ አሰራር እንዲሁም ሰላምና መረጋጋት በሌለበት ሁኔታ ተግባራዊ ሊሆን አይችልም በሚል ሲከራከሩም ይደመጣል። እነዚህ ወገኖች መገንዘብ ያለባቸው ነገር ቢኖር የማክሮ ኢኮኖሚ ማሻሻያው ህገወጥ አሰራሮችንም ወይንም ኢ መደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት የሚቀየር መሆኑን ነው። ስለሆነም ማሻሻያው በራሱ ብልሹ አሰራሮችን የሚያስተካክል ነው። በዚህም ማሻሻያ ብዙዎቹ የንግድ ባንኮች ከህገወጥ አሰራር ተላቆ በገበያ ህግና ስርዓት እንዲመሩ የሚያደርግ ነው። በህገወጥ አሰራር ምክንያት እየተዳከሙ ያሉ የንግድ ባንኮች ጭምር እየታደገ ያለ ሪፎርም መሆኑን መገንዘብ ያስፈልጋል። ስለሆነም ሪፎርሙ የነፍስ አድን ተደርጎ መወሰድ አለበት። ሰላምና መረጋጋት በሌለበት ሁኔታ ምንም አይነት የኢኮኖሚ እንቅስቃሴ ማድረግ አይቻልም። እውነት ነው። ሰላማችንን ይበልጥ ማጠናከር፣ ማጽናት ያስፈልጋል። ይህንኑ በመገንዘብ መንግስት ለሰላም ሁሉንም አይነት ዋጋዎች እየከፈለ ነው። ያሳለፍን በምንገኘው ዓመት መንግስት ህግና ስርዓትን ለማስተካከል፣ የዜጎችን ደህንነት ለመጠበቅ ሰፋፊ ጥረቶችን አድርጓል። የአገሪቱ ከፍተኛ አመራሮች በበርካታ የክልል ከተሞች በመገኘት ከተለያዩ የህብረተሰብ ክፍሎች ጋር ስለ ሰላምና መረጋጋት በየአካባቢዎቹ በሚፈጠርበት ሁኔታ ላይ መክሯል። ክቡር ጠቅላይ ሚኒስትራችንም ከሁሉም የአገሪቱ ክፍሎች ከተውጣጡ ሁሉም ማህበረሰቦች ጋር በጽህፈት ቤታቸው መክሯል። ያገባናል ከሚሉ ባለድርሻ አካላት፣ ከሲቪል ማህበራት፣ የፖለቲካ ፓርቲ አመራሮች፣ የሃይማኖት ተቋማት መሪዎች ጋር በሰላምና መረጋጋት ዙሪያ ክቡር ጠቅላይ ሚኒስትራችን ውይይቶችን አድርጓል። ነፍጥ ያነገቡ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ የሰላም በር ለሁሉም እኩል ተከፍቷል። የተለያየ ጥያቄ ያለን የሚሉ ወገኖች በሙሉ ጥያቄያቸው ምላሽ የሚያገኝበት ምቹ ሁኔታ ተፈጥሯል። ለዚህም የምክክር ኮሚሽንና የሽግግር ፍትህ ማሳያ ናቸው።
መንግስት ነፍጥ ያነገቡ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ መንገድ ማመቻቸት ብቻ ሳይሆን ብዙ ርቀት ሄዶ ድርድሮችን አድርጓል። በዚህም መንገድ ያልተቻለውን ደግሞ የገበላይነትን ለማረጋጋት አስፈላጊውን ህጋዊ እርምጃዎች እየወሰደ ይገኛል። በመሆኑም አሁን ባለው ሁኔታ በኢትዮጵያ ውስጥ ከየትኛውም ጊዜ የተሻለ ሰላማዊ ሁኔታ ተፈጥሯል። በዚህም ምክንያት ከምርት ተግባር ተነጥሎ የነበሩ የኦሮሚያ አካባቢዎች በተለይም አራት ወለጋዎች፣ የጉጂና የሸዋ አካባቢዎች ወደ ተሟላ የምርት እንቅስቃሴ እንዲገቡ ተደርጓል። በአማራ ክልል ካለፈው ክረምት ጀምሮ የተፈጠሩ ግጭቶች ሁሉን አቀፍ በሆነ ጥረት ከፍተኛ መሻሻል እንዲያሳዩ ተደርጓል። ስለሆነም በየትኛውም የአማራ ክልል አካባቢ ከምርት ተግባር የተነጠለ አካባቢ የለም። በሰሜኑ የሀገራችን አካባቢም ቢሆን የፕሪቶሪያን ስምምነት ማዕከል በማድረግ መንግስት ሁሉን አቀፍ ጥረቶች አድርጓል። በመሆኑም ከመንግስት በኩል የቀረ ይህ ነው የሚባል ነገር የለም። እነዚህ ነገሮች ተደማምረው በየትኛውም የሀገራችን ጥግ ከየትኛውም ጊዜ የተሻለ ሰላም ተረጋግጧል። ይህን ይበልጥ ማጎልበትና ማጽናት ይገባናል። ሰላም በመንግስት ጥረት ብቻ የሚረጋገጥ ባለመሆኑ ሁሉም የሚመለከታቸው ክፍሎችና ዜጎች ሁሉ የበኩላቸውን ድርሻ ማበርከት ይጠበቅባቸዋል። ስለዚህ በተባበረ ክንድና በትብብር ሰላማችንን ማረጋገጥ ይገባል። በዚህም የተጀመረው የኢኮኖሚ ማሻሻያ ሪፎርም ተግባራዊ ይሆናል ማለት ነው። ስለሆነም የኢኮኖሚ ማሻሻያ ፕሮግራሙ እነዚህን ሁኔታዎች ታሳቢ ያደረገና ወቅቱን የጠበቀ ብቻ ሳይሆን የዘገየ ነው ተብሎ ነው መወሰድ ያለበት። ከዚህ ጋር በተያያዘ መልኩ መነሳት ያለበት ጥያቄ ቢኖር መንግስት የማክሮ ኢኮኖሚ ማሻሻያውን አሁን ባይተገብር ኖሮ ምን ይፈጠር ነበር የሚለውም አብሮ መነሳት ይገባዋል። ይህ ጥያቄ ብዙዎች አያነሱትም፣ ግን መነሳትና ምላሽ ማግኘት ያለበት ነው። እንደ መንግስት እምነት ማሻሻያው በአሁኑ ወቅት ባይተገበር አሁን ከምንገምተው በላይ ጫናዎች በኢኮኖሚውና በዜጎቻችን ላይ ሊከሰት ይችላል። ስለሆነም የማክሮ ኢኮኖሚ ማሻሻያው በበርካታ ጥናቶች ላይ የተመሰረተ የብዙ አገሮች ልምድ የተወሰደበት ብዙዎች የመከሩበት ከልማት አጋሮች በተጨማሪ ወዳጅ አገሮች አንቱ የተባሉ ሙያተኞች ለስኬታማነቱ ጉልህ የሆነ አስተዋጽኦ ያደረጉበት ነው። በአንድ ነጠላ የኢኮኖሚ ማሻሻያ ላይ ሳይመሰረት ሁሉን አቀፍ ሆኖ እየተተገበረ የሚገኝ ነው። እስካሁን እየተደረገ ባለው ጠንካራ የአመራር ክትትል ቁጥጥርና በተቀመጠለት አቅጣጫም በውጤታማነት ተጠናክሮ የሚቀጥል ይሆናል።